ዘረኛ መቶሎ ጉዱ መንገድ ይዘጋል በየመንገዱ ሰው የሚያሻግር ይበቃል አንዱ ረግናልኝ እናንተ ረግናልኝ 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 የሆነ ሆኖ ያልሆነ ሳለ ሀገር የሚያህል ፍቅር ያዘለ ዘርን ካሲሉ ሸገር ምን አለ ምን አለ ረግናልኝ አባት ሀገር ኢትዮጵያ ወይም ሞት የእናት ሀገራችን የሴትነት ክብሯን ህጓን የወሰደ አባት ሀገራችን ከኛ ተለይቶ ወዴት ተሰደደ? አግብታ እንደፈታች እንደ ጋለሞታ በተናቀች ሀገር የተበታተኑ ልጆቹን ሰብስቦ በአንድ ላይ የሚያኖር አባት በሌለበት ልጅ ሆኖ መፈጠር ዲቃላ ያስብላል። እናትነት ሲናቅ የልጅ ክብር ይጎርላል። ደግሞም እናውቃለን ተንቆ ከኖረ ለቅጽበት ተከብሮ የሞተ ይሻላል። ስንቷ ሴት በባሏ እየተከበረች፣ ስንቷ ሴት በባሏ ታፍራ እየኖረች፣ ሁሉም የሚንቃት ልጅ ያለኝ የምትል ባል የሌላት እናት፣ ቂም እያስረገዘ ለሚፈታት ሁሉ የምትወልደው በቀል፣ በእናት ሀገርም ላይ ልጅነት ሲበደል ክብሩን ከአባት ይሻል የልጅ ክብር ሲጎር፣ ስንቱ ልጅ በአባቱ እየተከበረ፣ ስንት ልጅ በአባቱ ታፍሮ እየኖረ፣ ማንም እየናቀን በእናት ሀገራችን መኖር እስኪጨንቀን፣ ልጅነታችን ላይ ከሚያገባሽ ይልቅ የሚፈታሽ በዝቶ፣ እናትነትሽን ሽጦብን ይሄዳል ልጆችሽን ገዝቶ። በስንቱ ተገዛ የሚመጣ ሁሉ ገዝቶን እየሄደ፣ የሚገዛን ሁሉ እናትነትሽን መሸጥ ከለመደ፣ በእናት ሀገሩ ላይ አባቱን የማያውቅ ልጅ ከተዋረደ፣ ክብሩም ከአባት ይሻል አባት ሀገራችን ወዴት ተሰደደ? አግብታ እንደፈታች እንደ ጋለሞታ በተናቀች ሀገር የተፈታተኑ ልጆችን ሰብስቦ በአንድ ላይ የሚያኖር አባት በሌለበት ልጅ ሆኖ መፈጠር ዲቃላ ያስብላል። እናትነት ሲናቅ የልጅ ክብር ይጎርላል። ደግሞ እናውቃለን ተንቆ ከኖረ ለቅጽበት ተከብሮ የሞተ ይሻላል። አመሰግናለሁ።